በአንድ ወቅት በእስራኤል ምድር ረሃብ ሆነ። ኤልሜሌክ የሚባል ሰው ከሚስቱ ከኑኃሚንና ከሁለት ልጆቹ ጋር ከእስራኤል ወደ ሞዓብ አገር ተሰደደ። በዚያም መኖር ጀመሩ። በሞዓብም ሳሉ ኤልሜሌክ በድንገት ሕይወቱ አለፈ። ከጥቂት ጊዜ በኋላም ሁለቱ የኑኃሚን ልጆች ሞዓባውያን የሆኑ ሴቶችን አገቡ። አንደኛዋ ስም ሩት፣ የሌላኛዋ ስም ደግሞ ኦርፋ ይባል ነበረ። ከ10 ዓመታት በኋላ ሁለቱ የኑኃሚን ልጆች ሞቱባት። እሷም ባሏንና ልጆቿን አጣች። ኑኃሚን በሞዓብ ምድር ብቻዋን ቀረች። ከዚያም እግዚአብሔር ሕዝቡን እንደጎበኘ በሰማች ጊዜም ወደ እስራኤል ለመመለስ ወሰነች። ኑኃሚን ግን ልጆቼ ሆይ ተመለሱ፣ ለምን ከእኔ ጋር ትሄዳላችሁ ስትል መለሰችላቸው። ኦርፋ አማቷን ሰማችና ተመለሰች። ሩት ግን ከእሷ ጋር ተጣበቀች። ኑኃሚንም እነሆ ባልንጀራሽ ወደ ወገኖቿ እኮ ተመልሳለች፣ አንቺም ተመለሺ አለቻት። ሩት ግን እንዲህ አለቻት፣ እንድተውሽና ከአንቺ እንድለይ አታስገድጂኝ። ወደምትሄጂበት እሄዳለሁ፣ በምትቀመጭበትም እቀመጣለሁ። ሕዝብሽ ሕዝቤ ነው፣ አምላክሽም አምላኬ ነው። በምትሞችበትም እሞታለሁ፣ በዚያም እቀበራለሁ። ከሞት በቀር ብለይሽ እግዚአብሔር እንዲያደርግብኝ ስትል ማለች። ኑኃሚን ሩት ከእሷ ጋር ለመሄድ እንደወጠነች ባየች ጊዜ ከእንግዲህ ወዲህ አልተናገረቻትም። ሁለቱም ወደ ቤተልሔም ተጓዙ። ወደ ቤተልሔም በደረሱ ጊዜ ከተማው ሁሉ ስለ እነርሱ ተደነቀ። ሴቶቹም ኑኃሚን ይህች ናት አሉ። በኮሽታ ማውራት ጀመሩ። እርሷም እኔ ኑኃሚን አትበሉኝ፣ ሁሉን ቻይ እጅግ መራራ አድርጎብኛል፣ መራራ በሉኝ። ስወጣ ሁሉ ነበርሁ፣ እግዚአብሔር ባዶ እጅ መለሰኝ ስትል አማረረች። በእስራኤል ምድር እህል የሚሰበሰብበት ጊዜ ደረሰ። ሩትም እባክሽ ወደ ማሳ እሂድ፣ በፊቱ ሞገስ ባገኝም እሸት ልቃርም አለች። ኑኃሚን ሂጂ ልጄ አለቻት። ሂዳም በሜዳው ቃረመች። በድንገትም ሩት ከኤልሜሌክ ዘመዶች ለአንዱ ለቦዔዝ ወደሚባለው ሰው ማሳ ደረሰች። ቦዔዝም ከመከሩ በኋላ ሰራተኞቹን ጎበኘ። ከዚያም በኋላ ቦዔዝ በሰራተኞቹ ላይ የነበረውን ሎሌ እቺ ሴት ማናት ብሎ ጠየቀው። ሎሌውን መልሶ እሷ ከሞዓብ ምድር ከኑኃሚን ጋር የመጣች ሴት ናት አለው። ቦዔዝም ሩትን ልጄ ሆይ ስሚኝ፣ እሸት ልትሰበስቢ ወደ ሌላ ማሳ አትሂጂ፣ ከዚህም አትለይ፣ ከሴቶቼም ጋር ተጠጊ፣ እነርሱ የሚያጭዱበት ተመልከቺ። እኔም እንዳይነኩሽ ለወጣቶቹ አዝዣለሁ፣ ስትጠሚም ከወጣቶቹ ቀድተሽ ትጠጫለሽ አላት። ሩት እኔ የባዕድ አገር ሴት ትሆን ታውቀኛለህን አለችው። ቦዔዝም መልሶ ባልሽ ከሞተ በኋላ ለአማችሽ ያደረግሽውን ሁሉ ሰምቻለሁ፣ ወደማታውቂውም ሕዝብ ወደዚህ እንደመጣሽ ሰምቻለሁ። ዋጋሽ ከእግዚአብሔር ዘንድ ይሁንልሽ አላት። ሩት እስከ ማታ ድረስ በማሳው ውስጥ ቃረመች። ቃርማዋንም አበጠረች። ተሸክማም ወደ ከተማው ገባች። አማቷም የነገረቻትን ለማድረግ ወደ ቦዔዝ ሄደች። ቦዔዝ በሌሊት ደነገጠና ዞር ብሎ ተመለከተ። እነሆ አንዲት ሴት በእግሩ ጫፍ ተኝታ ነበር። እርሱ ማነሽ አላት። እሷም መልሳ እኔ ሩት ባሪያህ ነኝ፣ አንተ ቤዛ ነህና። ቦዔዝም ሩትን እንዲህ አላት፣ አንቺ የተባረክሽ ሴት ነሽ፣ እስከ ነገ ድረስ ጠብቂኝ፣ ከኔ ቀድሞ ይቤዥሻልና፣ ካልሆነ ግን እግዚአብሔር ምስክሬ ነው፣ እኔ አገባሻለሁ አላት። ቦዔዝም በነጋታው የሚቤዣትን ሰውዬ እንዲቤዣት ሽማግሌዎች ሰብስቦ ጠየቀው። የሚቤዣትን ሰውዬ እንደማይፈልግ ሲነግረው ቦዔዝም ሩትን አገባት። እሷም ጸነሰች፣ ወንድ ልጅም ወለደች። ኑኃሚንም በጉልበቷ ላይ አሳደገችው። አሳዳጊዎቹም ስሙን ቦዔዝ ብለው ጠሩት። እርሱም የእሴይ አባት፣ የእሴይም የዳዊት የንጉሡ አባት ሆነ። ልጆች በሌላ ታሪክ እስከምንገናኝ ደህና ሁኑ። ላይክ፣ ሰብስክራይብ አድርጉ። ወዳችኋለሁ።